ከአሰልጣኝ ታገሱ እንዳለ ጋር ቆይታ የምናደርገው ይሆናል። እስኪ ስለ በመጀመሪያ እንኳን ደስ አለ ስለ ሁለቱ 45ቶች እናውራ። ቀድመ ነው ጎል ያስቆጠርከው፣ ያ ጌሙን በፈለከው መንገድ እንድትጀምር አግዟል ቀድመ ጎል ማስቆጠር? አዎ ያው ቀድመን ነው ያገባ ነው። ያ ደግሞ ያው ኮንፊደንስ ይሰጣል። ያው ስንገባም ያው ቅድም እንዳልኩ ለማጥቃት ነው መጫወት የፈለግነው። ጨዋታዎችን ከ45 በፊት ካልጨረስካቸው ድሬዳዋ ደጋፊ ፊት ነው የሚጫወተው፣ ጫና እየመጣብን ነው የሚመጣውና ቀድመን ማግባታችን አድቫንቴጅ ነው። ስለ ቢኒያም ጠይቄ ነበር ጨዋታው ከመጀመሩ በፊትና እንዳጋጣሚ ሆኖ ደግሞ የጨዋታው ዜና ሆነ የመጀመሪያው ጎል አስቆጠረ። አፈጻጸሙ እንዴት አየው? እንደ ወጣት ተጫዋች የመጀመሪያ ጎሉን ያስቆጠረው ምን ታይበታል በሱ? ያው ስታስገባውም የሆነ ነገር አይተለው ቢኒያምን የምታስገባው። ቢኒያም በጣም ታለንትድ ተጫዋች ነው፣ ጎበስ ልጅ ነው፣ ከቢሌ ያደገው። እንደዚህ አይነት ልጆች ብዙ ልጆች አሉና ቢኒያም እድሉን ሲያገኝ ነገ ብዙ መስራት እንዳለበት ይሰማዋል፣ ብዙ ጎሎች ማግባት እንዳለበት ይሰማዋል። ግን ጥሩ በሆነበት ሰዓት እድሉን ስትሰጠው እንደዚህ ስኬታማ ሆኖ ይወጣል። እስኪ ከድሬዳዋ ጨርሳችሁ እንግዲህ ወደ አዳማ ነው የምንሄደው። የቻን እረፍት አለ። በእርግጥ ስለ እረፍቱም ማውራኝ፣ እረፍቱ ምን ያክል ይጠቅመሃል? አዳማ ላይ ደግሞ የሚኖረውስ ያ ጨዋታ ለአንተ የሆም አድቫንቴጅ ምን አይኖረዋል? ያው አንድ ጨዋታ ይቀረናል ከቡና ጋር፣ እሁድ ጨዋታ አንድ ጨዋታ ይቀረናል። ያው እሱን ጨርሰን ስንሄድ ወደ አዳማ ነው የምንሄደው፣ ወደ ቤታችን ነው የምንሄደው። በተሻለ ሜዳ ላይ እንጫወታለን ብዬ አስባለሁ። እንደምታስበው የእኛ ጨዋታ ትንሽ ሜዳ ይፈልጋልና ወደ ቤታችን ነው የምንሄደው። ብዙ የታመሙ ልጆች አሉ፣ እነሱ ረዥም እረፍት ላይ ያለው እነሱ ያገግሙላል። ሙሉ ቲምህን ይዘ የምትገባበት አድቫንቴጅ ይኖራልና እረፍቱ ለኛ በጣም አስፈላጊያችን ነው። በምትፈልገው መንገድ ግን ቡድንህን እያገኘው ነው፣ እየቀረጽከው ነው፣ ሂደቱ ለውጡ ወደምትፈልገው ደረጃ እየመጣልህ ነው። ያው አንዳንዴ ለመጫወት እንሞክራለን፣ ግን አንዳንዴ ሜዳ ያስገድድሃልና ወደማትፈልገው ጨዋታ ትገባለህና ከዚህ በፊት የተሸነፍናቸውም ጨዋታ እንደ ባህር ዳሩ እንጫወት ብለን ነው። ከዛ በኋላ እየተማርን ደግሞ ስንመጣ አሻሽለን እነዚህን ሶስት ጌሞች ለመጫወት እየሞከርን ነው። አመሰግናለሁ።